በቀይ ባህር ወደብ ለማግኘት ከሶማሊላንድ ጋር ስምምነት ማድረጓን ተከትሎም በሀገሪቱ በተለያዩ አካባቢዎች ዜጎች ደስታቸውን እየገለጹ ይገኛል። የወደብ ስምምነቱን ተከትሎም በባህር ዳር ከተማ የደስታ መግለጫ የድጋፍ ሰልፍ ተካሂዷል። በድጋፍ ሰልፉ የከተማ አስተዳደሩ የስራ ኃላፊዎችና የመንግስት ሰራተኞች ተሳትፈዋል። በድጋፍ ሰልፉ የተሳተፉ የተለያዩ የስራ ኃላፊዎች ኢትዮጵያ ከሶማሊላንድ ጋር የወደብ ስምምነት መፈራረሟ ሀገሪቱ የባህር በር ፍላጎቷን እውን ያደረገ ትልቅ ኢኮኖሚያዊ ፋይዳ ያለው በመሆኑ መደሰታቸውን ገልጸዋል። በመጀመሪያ ለዚህ ታሪካዊ ቀን በተለይም ደግሞ ለአመታት ሀገራችን ስትጠይቀውና ስትፈልገው የነበረ የባህር በር የማግኘትና የመጠቀም እድሏ ከምኞት አልፎ እውን በመሆኑ ለከተማ አስተዳደራችን ህዝብ እንኳን ለዚህ ጥሩ ቀን አደረሳችሁ አደረሰን ማለት ነው የምፈልገው። በጣም ደስ ብሎኛል። ደስታዬ መነሻ የሚሆነው ምንድን ነው? ያው ሀገራችን በተለይ በ2018 በ2023 እና በ2040 እደርስበታለሁ ብላ ካቀደችው እቅድ አኳያ ይህ በፈጸሙ አንዱ የቅዷ ማሳኪያ እቅድ ነው ተብሎ ይወሰዳል። ምክንያቱም በ2018 ከጨለማ ብርሃን ወደ ቤታይ ብርሃንና በ2023 ደግሞ ካሉት ከአፍሪካ ሀገሮች ቀዳሚ ሆና ለመገኘትና ከ2040 ደግሞ ከዓለም ሀገራት ካሉት የተሻለ ሆና ለመገኘት እቅድ አቅዳለች። ይህ ደግሞ እቅድ ሲሳካ መነሻው የምሰራቸው የተለያየ ስራዎች ውስጥ አንዱ ይሄ ነው ማለት ነው እና ይህ በመፈጸሙ በግሌ ደስ ብሎኛል። የሀገራችን ህልውና መሰረት የሆነ ስምምነት በመደረጉ ይሄ ስምምነትም በተለይ ኢትዮጵያ በምስራቅ አፍሪካ ያላትን ተሰሚነት የሚያሳይ ትልቅ ስምምነት በሆኑ በጣም ደስ ብሎኛል። ኢትዮጵያ ቀድሞውኑ የባህር በር የነበራት ቢሆንም አሁን ላይ ለዘመናት አጣው የነበረውን የወደብ ባለቤትነት ያገኘች በመሆኑ ለዜጎቿ ትልቅ ክብር ነው ያሉት የስራ ኃላፊዎቹ፣ ስምምነቱ ከኢኮኖሚያዊ ፋይዳው ባሻገር ሀገሪቱ ያላትን የፖለቲካ ተጽዕኖ የሚያጎላና ከጎረቤቶቿ ጋር የመስራትና አብሮ የማደግ እድልን የሚያሰፋ ነው ብለዋል። እንግዲህ ይሄ ከሶማሊላንድ ጋር ያደረግነው የባህር በር የመጠቀም መብት በጣም ታሪካዊ ነው። ለአመታት አጣው የነበረውን የባህር በር የገቢና የውጭ ንግዷን የኢኮኖሚ መሰረቷን የሚወስን የባህር በር ነው ያገኘችው። ስለዚህ ይሄ የባህር በር በመጠቀም ኢኮኖሚዋን በማሳለጥ የአካባቢውን የንግድና የፖለቲካ እንቅስቃሴ ከማጠናከር ከማስተሳሰር፣ እንዲሁም በቅርብ የሚገኝ አህጉር ከሚድል ኢስት ከአውሮፓ ከኤዥያ ጋር ያለውን ግንኙነቷን ኢኮኖሚያዊ ማህበራዊና የፖለቲካ ግንኙነቷን ያሳድግላታል። እውነት ለመናገር ባለፉት 30 ዓመታት ያጣችውን ክብሯን አስመልሳለች የሚል እምነት ነው ያለኝ። ይሄ ክብር ከኢኮኖሚም ከማህበራዊም ከፖለቲካዊም ፋይዳ በላይ ነው። የማንነት አጠቃላይ የነበራትን ታሪካዊ አሻራ የሚያስመልስ ወደ ታላቅ ልዕልናቷ የሚቀይር እና ከሌሎች ካደጉት ሀገሮች ጋርም ተርታ ለማሰለፍ ትልቅ ሚና ያለው ክብር ነው የሚል እምነት አለኝ። በተለይ የህዝብ ቁጥር እያደገ በሄደ ቁጥር የቀጣይ መጻኢ እድሉን ለመወሰን እድገቱን ለመወሰን በቀጣይ ያለውን እጣ ፈንታ ለመወሰን የባህር በር እጅግ በጣም ወሳኝ ነው። የወደብ ስምምነቱም ከጥቅል ሀገራዊ እድገት ባሻገር የዜጎችን ህይወት እንደሚያሻሽል ታምኖበታል።